ሰላም እንዴት ናችሁ ተማሪዎች? በዛሬው ትምህርታችን ኤር እናያለን። አየር በአካባቢያችን የትኛውን ቦታ እናገኘዋለን? ቤት ውስጥ፣ ውጭ፣ የትኛውን በእንቅስቃሴያችን ውስጥ አየርን እናገኘዋለን። ነገር ግን ይህንን አየር አናሸተውም፣ አንዳስሶም ወይም አንቀምሶም። የሚቀመስ ጣዕም የለውም። ነገር ግን ይህ አየር የተበከለ ከሆነ ወይም የተበላሸ ከሆነ ሽታውን መስማት እንችላለን ማለት ነው። አየር ንጹህ ከሆነ አናየውም። ነገር ግን አየር ሲንቀሳቀስ እንሰማዋለን። ለምሳሌ ንፋስ ሲነፍስ፣ ኃይለኛ አውሎ ንፋስ ሲኖር አየርን እንሰማዋለን፣ ወይም እንቅስቃሴ ሲያደርግ እናየዋለን። ለምሳሌ እጽዋቶች የራሳቸውን ምግብ ለማዘጋጀት ካርበን ዳይኦክሳይድን ወደ ውስጥ ይስባሉ፣ ኦክሲጂን ወደ ውጭ ይለቃሉ። ይህ ካርበን ዳይኦክሳይድ ኦክሲጂንን ይለቃሉ፣ ካርበን ዳይኦክሳይድን ይስባሉ ማለት ነው። እጽዋቶች ካርበን ዳይኦክሳይድን የሚፈልጉት የራሳቸውን ምግብ ለማዘጋጀት ነው። የራሳቸውን ምግብ ካዘጋጁ በኋላ ደግሞ ኦክሲጂንን ወደ ውጭ ይለቃሉ። ይህንን ኦክሲጂን እኛ የሰው ልጆች፣ እንስሳቶች ህይወታቸውን ለማቆየት ኦክሲጂንን ወደ ውስጥ እንተነፍሳለን ማለት ነው። ስለዚህ ህይወት ያለው ነገር በህይወት ለመቆየት ኤር ወይም አየር ያስፈልገናል ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱት እጽዋቶች የፀሐይ ብርሃንን በመጠቀም ከካርበን ዳይኦክሳይድ ጋር አዋህደው የራሳቸው ምግብ ሲያዘጋጁ ኦክሲጂንን ወደ ውጭ ይለቃሉ። ስለዚህ እጽዋቶች ኦክሲጂንን ወደ ውጭ ሲለቁ የሰው ልጆች እና እንስሳቶች ወይም ህይወት ያላቸው ነገሮች በህይወት ለመቆየት ኦክሲጂንን ወደ ውስጥ ይተነፍሳሉ። ስለዚህ ለሰው ልጅ እና ለእንስሳት ሆነ ለእጽዋት በህይወት ለመቆየት ኤር ወይም አየር ያስፈልገናል። ከዚህ ቀጥለን እስቲ አየር በውስጡ ምን ምን እንዳለው ወይም የአየር ይዘትን composition of air ወይም የአየር ይዘት፣ አየር በውስጡ ምን ምን ጋሶች አሉ? እንግዲህ አየር የተለያዩ የጋሶች ድብልቅ ነው። እነዚህ ድብልቆች እነማን እንደሆኑ እንይ ልጆች። አየር እንግዲህ የተለያዩ የጋሶች ድብልቅ ነው። ለምሳሌ ናይትሮጂን የሚባል ጋስ 78% አትሞስፌሪክ ኤር ውስጥ ትልቁን ድርሻ የያዘው ናይትሮጂን ጋስ ነው። ሌላ ከሱ ቀጥሎ ሁለተኛ ደረጃን የሚይዘው ኦክሲጂን ነው። ይህ ኦክሲጂን ህይወት ያላቸው ነገሮች ወደ ውስጥ ስቦ ለመኖር የሚያስችል ጋስ ነው። ቀጥለው ካርበን ዳይኦክሳይድ፣ ወተር ቬፐር እና የተለያዩ ጋሶች አርገን፣ የተለያዩ ሚቴን የሚባሉ ናቹራል ጋሶች ከ1% በታች ናቸው። ካርበን 0.04% ይይዛል። ስለዚህ አየር ንጹህ ሳብስታንስ አይደለም ማለት ነው። ስለዚህ አየር ድብልቅ ነው፣ የተለያዩ የጋሶች ድብልቅ ነው ማለት ነው። ለምሳሌ ናይትሮጂን፣ የኦክሲጂን፣ የካርበን ዳይኦክሳይድ እና የውሃ ቬፐር ድብልቅ ነው ማለት ነው።